ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናሌ ቤተሰቦች የሰዓቱን አጫጭር መረጃዎች እዚህ ቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ በርከት ያሉ መረጃዎችን ለማግኘት የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ ወደ መረጃዎቹ አለፍኩ በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን በተከታታይ አጋራችኋለሁ የመጀመሪያው ክብራን አድማጮች አሜሪካ በኢትዮጵያና ኤርትራ ላይ ማዕቀብ ልትጥል እንደሆነ እየተሰማ ነው ይህንን በሚመለከት ጋዜጠኛ መሳይ መኮንን በአሜሪካ ማዕቀብ ዙሪያ ሰፊ መረጃዎችን አጋርቷል ዝርዝር የሰጠውን ማብራሪያ የማጋራችሁናል መደመጥ ያለበት ነው የጋዜጠኛ መሳይ መኮንን ማብራሪያ በሌላ በኩል የምታደምጡት ሁለተኛው መረጃ ደግሞ ክብራን አድማጮች ጋዜጠኛ አበበ ገላው በአሜሪካ ቨርጂኒያ ግዛት በሚገኝ ፍርድ ቤት ኤርሚያስ ለገሰ ላይ ክስ አቀርቧል ኤርሚያስ ለገሰ ኢትዮ 360 በሚባል የዩቲዩብ ገጽ ላይ የሚሰራ ግለሰብ ነው ይህንን ግለሰብ የከሰሰበትን ምክንያት ጋዜጠኛ አበበ ገላው በሰፊው በዝርዝር አሳውቋል በዚህ ምክንያት ነው የከሰስኩት ሲል በዝርዝር አስቀምጧል ይህንን በሚመለከት ጋዜጠኛ አበበ ገላው ክሱን በሚመለከት የሰጠው ማብራሪያና እንዲሁም በዚያ በኩል ደግሞ ክሱ የቀረበበት ኤርሚያስ ለገሰ ደግሞ ኢትዮ 360 በተባለ የዩቲዩብ ገጽ ላይ የሰጠውን አጭር ምላሽም እንዲሁ ከሁለቱም በኩል የማስደምጣችሁ ነው የሚሆነው እስከ ፍጻሜው ቆይታችሁ ሁለቱንም መረጃዎች እንድታደምጡ ጋበዝኩኝ ወደ መረጃዎቹ አለፍኩ አብረን እንከታተላቸው በቀድሚያም አሜሪካ በኢትዮጵያና ኤርትራ ላይ አዲስ ማዕቀብ ልትጥል እንደሆነ እየተሰማ ነው ጋዜጠኛ መሳይ መኮንን እንደዘገበው ማዕቀቡ ምን ሊሆን እንደሚችል በዝርዝር የታወቀ ነገር የለም ምናልባትም አሜሪካ ለአፍሪካ ሀገራት ከቀረጥ ነጻ የሆነ ድል ሰጣ ምርታቸውን ወደ አሜሪካ እንዲያስገቡ ከሚያደርገው አጉዋ ከተሰኘው መድረክ ልትሰርዘን ትችላለች ብሏል ወይም እንዳሻት በመተጠመዘዛቸው ዓለም አቀፍ የገንዘብ ተቋማት አማካይነት ዶላር ትነፍገንም ትችል ይሆናል ያለው ጋዜጠኛ መሳይ ማዕቀቡ ኢኮኖሚያዊ መሆኑ ግን የሚጠበቅ እንደሆነ አስቀምጦታል አሜሪካም አይን ባወጣ ፍርድ ገምድልነቷ ሽምጥ እየጋለበች ነው የሚለው ጋዜጠኛ መሳይ ሲኤንኤን የተባለው ሚዲያ ባሳለፈው ሳምንት ቆርጦ እየቀጠለ አፍና ጭራ የሌለው ሐሰተኛ ዘገባ ሲያቀርብ የአሜሪካ ማዕቀብ አጀንዳም ተከትሎ እንደሚመጣ ሲጠበቅ ነበር ብሏል ምንጊዜም እንደ ሲኤንኤን አይነት የምዕራብ ዓለም አይዲዮሎጂ ማንጸባረቂያ መድረክ ላይ አንድን ሀገር የተመለከተ ዘገባ ከተላለፈ አሜሪካ አርጩሜ እየመለመለች እንደሆነ የሚታወቅ ጉዳይ ነው ብሏል ሲኤንኤን ቀድሞ ይተኩሳል አሜሪካ ማዕቀቧን ሸክፋ ብቅ ትላለች እየሆነ ያለው ይሄው ነው ብሏል ለማንኛውም የአሜሪካ አዲሱ የማዕቀብ ጉዳይ የህዋትን መቀጥቀጥና መንኮታኮትን የሚያረጋግጥ ነው በተለይም መከላከያ ሚኒስትር ሰሞኑን የሰጠው መግለጫ እና አሜሪካን ምቾት አልሰጣቸውም ምንም እንኳን መግለጫው ለትግራይ ወጣቶችና ሚሊሻዎች የተላለፈ የእጃቸውን ስጡ ጥሪ ቢሆንም የኢትዮጵያ ሰራዊት ህወሓትን ለመደምሰስ በሚያስችል መጠነ ሰፊ የማጥቃት እርምጃ ከሚወሰድበት ምዕራፍ ዋዜማ ላይ መሆኑን የሚያመላክት ነው ተብሏል ይህ በህወሓት መንደር ብቻ ሳይሆን በቀለብ ሰፋሪዎቻቸው የምዕራብ መንግስታትም ዘንድ ድንጋጤን ፈጥሯል ያለው ጋዜጠኛ መሳይ በመከላከል ላይ ብቻ ሆኖ ህወሓትን በቁሙ የጨረሰው የኢትዮጵያ መከላከያ ሰራዊት ወደ አጠቃላይ የማጥቃት እንቅስቃሴ ውስጥ ሲገባ ህወሓት ድራሽ አባቱን ከማጥፋት ባለፈ አይዲዮሎጂንም አርቆ ለመቅበር የሚያስችል ነው ብሏል ይህ የማይቀረው እውነታን እነ አሜሪካንን በቶሎ የሆነ ነገር እንዲያደርጉ የገፋፋቸው ይመስላል ለዚህም ነው የማዕቀብ አጀንዳን ለማስፈራራትና በውጤቱም ህወሓትን ከዘላለማዊ ሞት ለማ ስጣል አይን በጫው አጥበው እንዲመጡ ያደረጋቸው ብሏል ህወሓት የኤርትራ ስደተኞችን ከአስገድዶ መድፈር አንስቶ እስከ ጅምላ ግድያ የደረሰ ወንጀል መፈጸሙ በሂውማን ራይትስ ዎች እየተነገረ ባለበት በዚሁ ሰሞን ካለፈው ሐምሌ ወር ወዲህ እርዳታ ጭነው ከገቡ 466 ተሽከርካሪዎች መመለስ የቻሉት 32ቱ ብቻ መሆናቸውን በመንግስታቱ ድርጅት በዛሬው ዕለት በይፋ ተገልጿል በሰሜን ወሎና በአፋር ደግሞ 500 ሺህ ዜጎች በህወሓት የእብደት ጦርነት ተፈናቅለው ለከፋ ረሃብ መጋለጣቸው ስጋቱ ከፍ ብሎ እየተነገረ ባለበት በዚህ ጊዜ ከሼልፍ ላይ አቧራ የጠጣ የፌክ ዶሴ ገልጦ በተበዳይ ላይ ማዕቀብ ለመጣል መወሰን ይህችን ዓለም የኢፍትሃዊነት መጫወቻ መሆኗን የሚያሳይ አንድ መገለጫ ነው ማለት ይቻላል ብሏል ጋዜጠኛ መሳይ መኮንን ሲያስቀምጥ በስተመጨረሻም መረጃውን ሲደመድም ጋዜጠኛ መሳይ እንግዲህ
አሜሪካንን እውነት አያሳምናትም የምዕራቡ መንግስታትም በአጠቃላይ የሰባዊ ጉዳይ ከፖለቲካ ጥቅም በታች የሚገኝ ዋጋው የረከሰ መሆኑን በግልጽ እየታየ ነው። እነርሱን ለማሳመን ሀገር መፍረስ የለባትም የነርሱንም አቀብ ለማስቀረት ተብሎ በልዋጭ የሚሰጥ የሉዓላዊነት ጉዳይ አይኖርም። ኢትዮጵያ ሀቀኛ መሆኗን ለማሳየት ከግማሽ መንገድ በላይ ተጉዛለች። ዜጎቿ እየተጎዱ ሀገር እየተበደለ የሰላም ዘንባባ ዝንጣፊውን ከእጇ ሳትለየው ብዙ ቆይታለች። ይህ መሆኑ ያስገኘላት ነገር ቢኖር ንቀትና ድፍረት ብቻ ነው ብሏል። የመጣውን ተቀብሎ የሀገርን ሉዓላዊነት ከማስጠበቅ የበለጠ ቅድሚያ የሚሰጠው ምንም ነገር ከሰማይ በታች አይኖርም። ህወሓት አንዳሙስ ቀርቶታል። ዳግም ትንሳኤ የሚባል ነገር የለም። በጥሩ ቁመና ላይ የሚገኘው የሀገር መከላከያ ሰራዊትም ታሪካዊ ምዕራፍ አጠገብ ተቀምጧል። ምርጫ ከእንግዲህ የለም ሲል ጋዜጠኛ መሳይ መኮንን መረጃውን ደምድሟል። በሌላ ዜና የቀድሞው የኢሳት ጋዜጠኛና ማኔጂንግ ዳይሬክተር የነበረው ጋዜጠኛ አበበ ገላው ኢትዮ 360 እየተባለ በሚጠራ የዩቲዩብ ማህበራዊ ሚዲያ ላይ የሚሰራ ኤርሚያስ ለገሰ ላይ ክስ መመስረቱ የተሰማ ሲሆን በክሱ ላይም ጋዜጠኛ አበበ ገላው የ950,000 የአሜሪካን ዶላር ካሳ ጠይቋል። ይህንኑ በሚመለከት ጋዜጠኛ አበበ ገላው በሰጠው ሰፊ ማብራሪያ ባሳለፍነው ዓመት መስከረም ወር ላይ ኤርሚያስ ለገሰ በኢሳት የተያዘና ጠቅላይ ሚኒስትር ዶክተር አብይ አህመድን ይመለከታል የተባለ መረጃ ለሕዝብ ይፋ ለማድረግ በዝግጅቶች ላይ ሳይቀር መረጃው አለኝ በርካታ መረጃ ነው በማለት ለሕዝብ ሲጠቁም የነበረ መሆኑን በመግለጽ የዚህ መረጃ ይፋ መውጣት በዋነኝነት መረጃውን የሰጠውን ሌላውን ሶስተኛ ሰው ሕይወትን አደጋ ላይ የሚጥል እንደሆነ በማመን በኢሳት ኤዲቶሪያል ቦርድ አማካይነት መረጃው እንዳይወጣ ተወስኖም ነበር ብሏል። ይሁንና ኤርሚያስ ለገሰ ውሳኔውን በመጣስ እኔ ከግለሰቡ ጋር ያደረኩትን ለደህንነቱም ስል በጭራሽ ይፋ እንደማላደርገው በመግለጽ ከአስር ዓመት በፊት ያስኩትን የድምፅ ማስረጃ ይፋ አድርጎታል ያለው ጋዜጠኛ አበበ ገላው ምንም እንኳን እሱ ሀገር የሚያፈርስ ሲል ያወጣው መረጃ በጠበቀው ልክ ሀገር የሚያፈርስ መረጃ ባይሆንም ነገር ግን መረጃውን ተከትሎ በተለይም ሪዮት በተሰኘ የዩቲዩብ ገጽ ላይ ባደረገው ቃለ ምልልስም ያስቀመጣቸው ሐሰተኛ መግለጫዎችም ክስ እንድመሰርትበት ምክንያት ሆነውኛል ሲል ሰፊ ማብራሪያ ሰጥቷል። በመሆኑም ጋዜጠኛ አበበ ገላው ክስ ከመሰረተባቸው ነጥቦች አንደኛው በወቅቱ ይህንን ቃለ መጠይቅ ሚስጥራዊነቱን በመጠበቅ ለሂዩማን ራይትስ ዎች አሳልፌ በመስጠት በወቅቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ይመሩት የነበረው የብሔራዊ መረጃና መረብ ደህንነት ኤጀንሲ ወይም ኢንሳ የሰዎችን ስልክ በመጥለፍ ተቋሚዎችንም በመከታተል ሲፈጸም የቆየውንም ተግባር ሂዩማን ራይትስ ዎችም እያደረግን ያለነውን ያውቃሉ በሚል ርዕስ በ149 ገጽ ሪፖርት ያወጣ ቢሆንም አቶ ኤርሚያስ ለገሰ ግን የወጣውን ሪፖርት 16 ገጽ ነው በሚል ተመሳስሎ የተሰራ ሐሰተኛ ዶክመንት በማህበራዊ ገጽ ላይ በማጋራቱ ይህም ክስ ውስጥ ተካቷል ብሏል። ሁለተኛው የክስ ጉዳይ ደግሞ በአሁኑ ወቅት የትራንስፖርት ሚኒስትር የሆኑት ወይዘሮ ዳግማዊት ሞገስም ጉዳይ ነው ያለው ጋዜጠኛ አበበ ገላው አቶ ኤርሚያስ ለገሰም ወይዘሮ ዳግማዊት ሞገስ ከንቲባ ሆነው እንዲመረጡ ሐሳቡን ያቀረበ ባለበት ወቅትም የኔ መምህር የነበሩና በተመሳሳይም የወይዘሮ ዳግማዊት መምህር የነበሩ ፕሮፌሰር ጳውሎስ ጫኔ በላኩልኝ የኢሜል መልእክትም ሚኒስትሯ በአዲስ አበባ ዩኒቨርሲቲ በነበሩበት ወቅት ከነበራቸው ሪከርድ ጋር በተገናኘ የተአማኒነት ችግር እንደሚነሳባቸው ገልጸውልኝ ነበር ሲል የሁለተኛው ዲግሪያቸውን እየተማሩና በዚያው ዩኒቨርሲቲ በረዳት መምህርነት እየሰሩ በነበረበት ወቅትም የተቀዳ ስራ እንደራሳቸው በማቅረባቸው ከስራቸውም ሆነ ከትምህርታቸው መታገዳቸውን ነግረውኛል። ይህንንም የአዲስ አበባ ዩኒቨርሲቲ ያረጋገጠው ነው ያለ ሲሆን አቶ ኤርሚያስ ለገሰ ግን ከዚህ በተቃራኒ በእኛ በኩል ሐሰተኛ መረጃ እንደቀረበባቸውና የአማራ ብሔር ተወላጅ በመሆናቸው ብቻ እነሱን ለማጥቃት ከሚኒሶታ በተላከ ሐሰተኛ ዶክመንት በአዲስ አበባ ዩኒቨርሲቲ ስማቸው የሚያጠለሽ ማስረጃ ሊያሰራጭባቸው ሲል እኔና ሀብታሙ አስቁመነዋል በሚል
ስሜን ማጥፋቱ ክስ እንድመሰርት አድርጎኛል ብሏል። በሌላ በኩል የህወሓት ቡድን በደብረ ጽዮንና በአባይ ወልዱ መካከለ በተፈጠረው አለመግባባትና መከፋፈል ምክንያት ህወሓት የህዝብን ገንዘብ በምን አይነት መልኩ ይመዘብር እንደነበር የደብረ ጽዮንን መረጃ በመውጣቱን ተከትሎ ጉዳዩን አጣርቼ የሰራሁትን ፕሮግራም በሚመለከት ሪዮት በተባለ የዩቲዩብ ገጽ ላይ የሰዎችን ኢሜል ሃክ እያደረገ መረጃ ይመዘብራል ሲል ስሜን አጥፍቷል። ለዚህም ነው ክስ የመሰረትኩበት ሌላኛውም ጉዳይ ይህ ነው ሲል ጋዜጠኛ አበበ ገላው አስረድቷል። ክሱም አሜሪካም ቨርጂኒያ ግዛት በሚገኝ ፍርድ ቤት የተመሰረተ ሲሆን በሚቀጥለው ተከታታይ ወቅቶችም ፍርድ ቤቱ ባመነበት መጠን በኤርሚያስ ለገሰ ላይ የሚጥልበትን የካሳ ክፍያ ቢከፍልም ገንዘቡን ለእርዳታ ነው የማውለው እንጂ ለራሴ መጠቀምም አላሰብኩም ሲል ጋዜጠኛ አበበ ገላው በዋነኝነት ማረጋገጥ የፈለኩት ህጋዊ መብቴን እንደጣሰና ወንጀል እንደፈጸመብኝ ማሳወቅ ነው ብሏል። ጋዜጠኛ አበበ ገላው አከላ ድርጎም ይሁንና ኤርሚያስ ለገሰን ለመክሰስ አልቸኮልኩም ይልቁንም አራት ጊዜ ግን እንዲያስተካክል ተደጋጋሚ ደብዳቤ ጽፌለታለሁ ያለው ጋዜጠኛ አበበ ገላው የኔን ስም ማጥፋቱን እንዲያስተካክል ያወጣውንም የተዛባና የተሳሳተ እኔን የሚመለከቱ መረጃዎች ባስቸኳይ እንዲያስተካክል በተደጋጋሚ ደብዳቤ ላኩለት ቢሆንም ነገር ግን ኤርሚያስ ለገሰ ይህን ሊያስተካክል አልቻለም። ይህንንም የላኩ ለተንም መልእክት አባሪ በማድረግ ለፍርድ ቤቱ አቅርብ ያለው ብሏል። ከሁሉም በላይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድን የሚመለከት መረጃ በአበበ ገላው እጅ ላይ አለ በማለት በሚዲያ ሲናገር በተለይም እኔ በወቅቱ ኢትዮጵያ የነበርኩ በመሆኔ እኔን ለመጉዳት ሆን ብሎ አስቦ ያደረገው የመጠፋፋት እርምጃ ነው ሲል ገልጾታል። በመሆኑም ጋዜጠኛ አበበ ገላው አቶ ኤርሚያስ ያዛቸውን መረጃዎች የጠቅላይ ሚኒስትር ዶክተር አብይ አህመድ የትምህርት ማስረጃ በሚመለከት እንደሰራሁት ሁሉ አሁንም መረጃ በማሰባሰብ እውነታውን የሚያጣራ ሁለተኛ ዝግጅትም በቅርቡ አቀርባለሁ በማለት ስለሁኔታው ዝርዝርና ሰፊ ማብራሪያ ሰጥቷል። ይበንዲህ እንዳለም በአሜሪካ ቨርጂኒያ ግዛትም ክሱ የተመሰረተበት ኤርሚያስ ለገሰ ኢትዮ 360 በተባለ የዩቲዩብ ገጽ ላይ በሰጠው ምላሽም ክስ መመስረቱን እንደ መልካም አጋጣሚ ነማየው ሌሎች ዝርዝር መረጃዎችንም ከእንግዲህ አጋልጣለሁ አወጣለሁ ያለ ሲሆን ክሱን በሚመለከት ግን ድፍን የአዲስ አበባ ህዝብ ከጎኔ ነው፣ ድፍን ኢትዮጵያውያንም ከጎኔ ናቸው፣ አሁንም ቢሆን ፈጽሞ ወደ ኋላ አልልም፣ ከህግ ሰዎችም ጋር እየተነጋገርኩ ነው፣ ክሱንም በሚመለከት የሚቆም ነገር አይሎንም፣ የኢትዮጵያ ህዝብ በተለይም ደግሞ ከኢትዮጵያ ህዝብም በላይ የአዲስ አበባ ህዝብ ከጎኔ እንደሆነ በጽኑ አምናለሁ ብሏል። ክሱን በሚመለከት ሰፊ ማብራሪያ ከመስጠት የተቆጠበው ኤርሚያስ ለገሰ ህግ ያዘው ጉዳይ በመሆኑ አሜሪካ ደግሞ የህግ ሀገር በመሆኑ የሚሆነውን እናያለን፣ እዚህ የመናገር ነጻነት በሰፊው አለ፣ ኤርሚያስ ለገሰ አሜሪካዊ ነው፣ እንዲሁ አበበ ገላውም አሜሪካዊ ነው፣ ሁለታችንም አሜሪካዊ ነን፣ አሜሪካዊ እስከሆነን ድረስ እሱ መብቱን ተጠቅሞ እኔን እንደከሰሰ እኔም መብቴን ተጠቅሜ ደግሞ የቀረበብኝን ክስ እመልሳለሁ በማለት ምላሽ ሰጥቷል። ጉዳዩን በተመለከተ ሁለቱም በቀጣይ ዝርዝር ነገሮችን እንደሚያወጡ የገለጹ ሲሆን ይህንን በተመለከተ ቀጣይ አዲስ ነገሮች ሲኖሩ መረጃውን ወደ እናንተ ማድረስ ይሆናል። ክብራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከጥቂት ደቂቃዎች በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት ያለምዳር ቸርንቆይ።